በሀገር ውስጥ ከሚመረተው ብረት ይልቅ ከውጭ የሚገባው የግንባታ ብረት በዋጋ ይቀንሳል። በህገወጥ መንገድ ወደ ሀገር ውስጥ የሚገቡ ያለቀላቸው የብረት ምርቶች ልዩ ልዩ የማጭበርበሪያ ስልቶችና ህጋዊ ሽፋንን እንደሚጠቀሙ ተገልጿል። ኢትዮጵያ ለአሜሪካ ያቀረበችው ጥያቄ ደግሞ ምላሽ ሳያገኝ ቀርቷል። ሰላም ሰላም፣ ውድ የአዲስ ቢዝነስ ቤተሰቦች፣ እንኳን ወደ ዩቲዩብ ቻናላችሁ በሰላም መጣችሁ። በህገወጥ መንገድ ወደ ሀገር ውስጥ የሚገቡ ያለቀላቸው የብረት ምርቶች ልዩ ልዩ የማጭበርበሪያ ስልቶችና ህጋዊ ሽፋንን እንደሚጠቀሙ ተገልጿል። የሀገር ውስጥ አምራቾች 1 ኪሎ ቁርጥራጭ ብረት እስከ 80 ብር እንደሚገዙ ሲጠቀስ፣ ያ ከውጭ ይገባል የተባለው ያለቀለት የብረታ ብረት ምርት ግን እስከ 90 ብር በኪሎ እየተሸጠ ነው ተብሏል። ኢትዮጵያ ለአሜሪካ ያቀረበችው ጥያቄ ደግሞ ምላሽ ሳያገኝ ቀርቷል። ኢትዮጵያ ሸቀጦቿን ያለቀረጥ በአሜሪካ ገበያ እንድትሸጥ የሚፈቅደውን አጎዋ እንደገና ለመቀላቀል ያቀረበችው ጥያቄ ምላሽ አለማግኘቱን እንመለከታለን። እስከ መጨረሻው አብራችሁን ቆዩ። የብረታ ብረት አምራች ተቋማት ከውጭ በሚገቡ ያለቀላቸው ምርቶች ምክንያት ከገበያ የመውጣት አደጋ እንደተደቀነባቸው ገልጸዋል። በህገወጥ መንገድ ወደ ሀገር ውስጥ የሚገቡ ያለቀላቸው የብረት ምርቶች ልዩ ልዩ የማጭበርበሪያ ስልቶችና ህጋዊ ሽፋንን እንደሚጠቀሙ የኢትዮጵያ መሰረታዊ ብረታ ብረትና ኢንጂነሪንግ ኢንዱስትሪዎች ማህበር አስረድቷል። ማህበሩ በሰጠው ጋዜጣዊ መግለጫ እንዳስታወቀው በዘርፉ ከውጭ ሀገራት ምንጫቸው ሳይታወቅ የሚገቡ ያለቀላቸው የብረታ ብረት ምርቶች ፈተና እንደሆኑ አሳውቋል። የማህበሩ ስራ አስኪያጅ አቶ ሰለሞን ሙሉጌታ እንደተናገሩት በርከት ያሉ የብረታ ብረት አምራች ተቋማት በዚህ ከውጭ ይገባሉ በተባሉ ያለቀላቸው ምርቶች ምክንያት ስራ ወደ ማቆም እየደረሱ መሆኑን ተናግረዋል። እነዚህ ከውጭ የሚገቡት የብረታ ብረት ምርቶች በሀገር ውስጥ ከሚመረቱት በዋጋ ጭምር አንሰው እንደሚሸጡም ተናግረዋል። በዚህም ምክንያት ደንበኞቻቸው በዋጋ የሚቀንሰውን ምርት እየገዙ ገበያ በማጣት ላይ መሆናቸውን ተናግረዋል። ምርቶቹ በኮንትሮባንድ መልኩ እንዲሁም በህጋዊነት ሽፋን ወደ አገር ቤት እየገቡ ነው ያሉት የማህበሩ ስራ አስኪያጅ፣ በዚህም የተነሳ አምራች ተቋማት ገበያ በማጣታቸው የሰራተኞቻቸውን ደሞዝ መክፈል እንዳቃታቸውም ጠቅሰዋል። ከውጭ ይገባል የተባለው ብረት በምን መልኩ በሀገር ቤት ከሚመረተው ዋጋው ሊያንስ ቻለ? የሀገር ውስጥ አምራቾች ዋጋስ ትክክለኛ ነው ወይ የሚል ጥያቄ ለማህበሩ ቦርድ አባል አቶ ደምሴ ሽብሩ ጥያቄ የቀረበላቸው ሲሆን፣ በምላሻቸውም 1 ኪሎ ቁርጥራጭ ብረታ ብረት እስከ 80 ብር እንደሚገዙ ጠቅሰው ያለቀለትን ምርት ለማግኘት የተለያዩ ተጨማሪ ወጪዎች እንዳለባቸው አክለዋል። ሆኖም ከውጭ ይገባል የተባለው ያለቀለት የብረታ ብረት ምርት ግን እስከ 90 ብር በኪሎ እየተሸጠ ነው ብለዋል። አምራች ድርጅቶች የገበያ ትስስር በማጣታቸውም የሰራተኞች የስራ ሰዓት ለመቀነስ መገደዳቸውንም አቶ ደምሴ ተናግረዋል። ማህበሩ ችግሩ እንዲቀረፍለት እስከ ጠቅላይ ሚኒስትሩ ድረስ ጥያቄ ማቅረቡንም አሳውቀዋል። እነዚህ ይገባሉ የተባሉት ምርቶች በቀጣዮቹ 3 እና 4 ወራት ውስጥ ቆመው የሀገር ውስጥ አምራቾች የገበያ ትስስር ካላገኙ በርከት ያሉ ተቋማት ሊዘጉ እንደሚችሉ የማህበሩ ስራ አስኪያጅ አቶ ሰለሞን ሙሉጌታ ጨምረው ተናግረዋል። ኢትዮጵያ ዓመታዊ ያለቀለት የብረታ ብረት ፍላጎቷ ከ2 ሚሊዮን ቶን የማይበልጥ ሲሆን አምራች ድርጅቶች እስከ 10 ሚሊዮን ቶን የማምረት አቅም እንዳላቸው ይገለጻል። ሆኖም ተቋማቱ በማምረት አቅማቸው ልክ እየሰሩ እንዳልሆነ ገልጸው ከአጠቃላይ ፍላጎቱ ከ30% ያልበለጠ ምርት እያመረቱ እንደሆነም ለማወቅ ተችሏል። ከዚሁ ጋር በተያያዘ በሲሚንቶ፣ በብረትና ሌሎች የግንባታ እቃዎች ላይ የዋጋ ቅናሽ መታየቱን በዘርፉ የተሰማሩ አምራቾችና ነጋዴዎች ገልጸዋል። ፋና ብሮድካስቲንግ ኮርፖሬት በተለያዩ የሲሚንቶና የብረት ማምረቻ ፋብሪካዎችና የንግድ ሱቆች ላይ ተዘዋውሮ ምልከታ ማድረጉን አስታውቋል። በተደረገው ምልከታም የአንድ ኩንታል ሲሚንቶ ዋጋ ከ800 ብር እስከ 500 ብር ቅናሽ ማሳየቱን እንዲሁም አንድ ቤርጋ ፌሮ በኪሎ የ15 ብር ቅናሽ ማሳየቱን ለማረጋገጥ ተችሏል። የሲሚንቶና ብረት ግብይት በሚደረግባቸው አካባቢዎች በተደረገው ምልከታም የሲሚንቶ የብረትና ሌሎች የኮንስትራክሽን እቃዎች ቅናሽ ማሳየታቸውን ለማረጋገጥ ተችሏል። ለአብነትም 10 ቤርጋ ብረት 1332 ሲሸጥ የቆየ ሲሆን አሁን ላይ 1036 ብር፣ 14 ቤርጋ ፌሮ ብረት 3412 ብር ይሸጥ የነበረ ሲሆን አሁን 2654 ብር በመሸጥ ላይ ይገኛል ተብሏል። በዘርፉ ላይ የተሰማሩት አምራቾችና ነጋዴዎች ሲሚንቶ፣ ብረትና ሌሎች የግንባታ እቃዎችን የሚገዙ ሸማቾች ቁጥር መቀነሱንም አመላክተዋል። በሌላ መረጃ ደግሞ ሞሪታንያ ሸቀጦቿን ያለቀረጥ በአሜሪካ ገበያ እንድትሸጥ የሚፈቅደውን
አገዋ እንደገና ስትቀላቀል የኢትዮጵያ ውትወታ ምላሽ ሳያገኝ ቀርቷል። ሰሜን ምዕራብ አፍሪካዊቷ ሀገር በሰራተኞች መብት ጥበቃና አስገዳጅ የጉልበት ስራን በማስወገድ ረገድ ተጨባጭና የሚለካ መሻሻል በማሳየቷ ከታህሳስ 22 ቀን 2016 ዓ.ም ጀምሮ ወደ አገዋ እንድትመለስ የአሜሪካ የንግድ ተወካይ ቢሮ ማስታወቁ ታውቋል። ሞሪታንያ በአፍሪካ የእድገትና እድል ድንጋጌ በኩል ለመነገድ ብቁ ሆና የተገኘችው አምባሳደር ካትሪን ታይ የሚመሩት የአሜሪካ የንግድ ተወካይ ቢሮ ካካሄደው ዓመታዊ ምዘና በኋላ ነው። የትግራይ አማራና አፋር ክልሎችን ባዳረሰው ጦርነት ተፈጽመዋል በተባሉ የሰብአዊ መብቶች ጥሰት ሳቢያ ኢትዮጵያ በታህሳስ 2014 ወዳጣችው አገዋ ለመመለስ ያቀረበችውን ጥያቄ የመረመረው የአሜሪካ የንግድ ተወካይ ቢሮ አዎንታዊ ምላሽ ሳይሰጥ ቀርቷል። የኢትዮጵያ ከአገዋ መሰረዝ የአዋሳ ኢንዱስትሪ ፓርክን የመሰሉ ተቋማት አማራጭ ገበያ እንዲያፈላልጉ አስገድዷቸዋል። የጠቅላይ ሚኒስትር አብይ አህመድ መንግስት ኢትዮጵያ በይፋ ከአገዋ ከመሰረዟ በፊትም ሆነ በኋላ የፕሬዚደንት ጆ ባይደን አስተዳደር በጉዳዩ ላይ የያዘውን አቋም እንዲቀይር ግፊት ሲያደርግ ቆይቷል። በጦርነቱ የሻከረው የኢትዮጵያና የአሜሪካ ግንኙነት የመሻሻል አዝማሚያ ሲያሳይ በመጋቢት 2015 ወደ ኢትዮጵያ የቀኑት ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በፕሪቶሪያ የተፈረመው የግጭት ማቆም ስምምነት አተገባበር ለጉዳዩ ቁልፍ እንደሆነ ተናግረው ነበር። እርምጃውን የወሰድነው ሕግ ስለሚያስገድደን ነው ያሉት ብሊንከን ኢትዮጵያ ወደ አገዋ ለመመለስ በግልጽ የተቀመጡ መስፈርቶችን ማሟላት አለባት። እኛም የምንጋራው ያንን ዓላማ ለማሳካት በግጭት ማቆም ስምምነቱ በተለይም በአተገባበሩ ረገድ አስተዳደራችን ከመንግስት ጋር በቅርበት ይሰራል ሲሉ ተናግረዋል። በደቡብ አፍሪካ ከህወሓት ጋር የተፈረመው ግጭት የማቆም ስምምነት የጠቅላይ ሚኒስትር አብይ አህመድ መንግስት ኢትዮጵያን ወደ አገዋ ለመመለስ ሲያደርግ በቆየው ውትወታ በቀዳሚነት የሚያቀርበው መከራከሪያው ነው። መንግስት በቀጠረው ስኩዌር ፓተን ቦገስ የተባለ ኩባንያ በኩል በየካቲት 2015 ለአምባሳደር ካትሪን ታይ ባቀረበው ማመልከቻ የስምምነቱን አተገባበር ሂደት ዘርዝሮ በማቅረብ የኢትዮጵያ ጉዳይ ከመደበኛው አሰራር በተለየ እንዲታይም ጠይቆ ነበር። መቀመጫውን ዋሽንግተን ባደረገው ኩባንያ ለአምባሳደር ታይ በተጻፈው ደብዳቤ 56,000 የስራ መደቦች በአገዋ በኩል ወደ አሜሪካ በሚላክ የውጭ ንግድ ላይ ጥገኛ እንደሆኑ የገለጸው መንግስት ውሳኔው በተለይም በሴቶች ላይ የከፋ ተጽዕኖ እንዳሳደረ ገልጿል። ኢትዮጵያ ከአገዋ ውጭ በመሆኗ በሺዎች የሚቆጠሩ ዜጎች በተለይም ሴቶች ስራቸውን እንዳጡ የገለጸው ደብዳቤ ከመደበኛው አሰራር በተለየ ምዘና እርምጃው ካልተቀለበሰ መንግስት ግጭቱን ለማቆም በደረሰው ስምምነት ላይ ቁርጠኛ ቢሆን እንኳን አሜሪካ የዜጎችን ደህንነት አደጋ ላይ መጣሏን ትቀጥላለች በማለት አስጠንቅቋል። የአሜሪካ ንግድ ተወካይ ቢሮ ኢትዮጵያ ወደ አገዋ መመለሷን የሚደግፉና የሚቃወሙ ወገኖችን ሀሳብ በሐምሌ 2015 ባካሄደው የቪዲዮ ኮንፈረንስ ካዳመጠ በኋላ ዓመታዊ ምዘናውን ቢያካሄድም እስካሁን በይፋ የተላለፈ ውሳኔ የለም። የአሜሪካ የንግድ ረዳት ተወካይ የሆኑትና የአፍሪካ ጉዳዮችን በኃላፊነት የሚመሩት ኮንስታንስ ሃሚልተን ኢትዮጵያ ወደ አገዋ ለመመለስ ያቀረበችው ጥያቄ እስካሁን ውሳኔ በመጠባበቅ ላይ ነው ሲሉ ተናግረዋል። የአሜሪካ ንግድ ተወካይ ቢሮ ዓመታዊ ምዘና ሞሪታንያን ወደ አገዋ መልሶ የኢትዮጵያን ውትወታ ቸል ቢልም ሌሎች አራት የአፍሪካ ሀገራትን ከግብይት ስርዓቱ አግዷል። ጋቦንና ኒጀር በመፈንቅለ መንግስት፣ ማዕከላዊ አፍሪካ ሪፐብሊክ እና ዩጋንዳ ደግሞ መንግስታት ይፈጽሙታል በተባለ የሰብአዊ መብቶች ጥሰት ምክንያት በአገዋ በኩል የነበራቸውን እድል በአሜሪካው ፕሬዚደንት ውሳኔ ተቀምተዋል።